እሷም ገና ነው፣ ተስፋ አትቆርጥም። ኢትዮጵያ ግን ለኢትዮጵያ ታዘዘችው እነግርሃለሁ። ለኢትዮጵያ ሶስት ነገር ታዘዘ። ሶስት ነገር የታዘዘው ምንድን ነው? አንዱ የከብደኛ ልጅ፣ ሁለቱ ልነግር ነው። ከባድ ጦርነት አለ፣ ከባድ ጦርነት። እንደገና ደግሞ ቅስፈት አለ። ቅስፈት እንደ በሄዱበት እንደ ኑሮ እንደ ወጡ ለንዛዜ ሳያበቃ እንደ በሄደበት ሙቶ ይቀራል። ሶስተኛው ደግሞ እኔ መቼስ ያስፈራል፣ ያንቀጠቅጣል፣ ረሃብ እንዲያለ እኔ ናቸው ጋር የሚያስጨንቅ ያለቀሰ ስለዝጣል። እኛም አለቀስ ነ መለሴማ ስታበሳለኝ አልቅሱ። ሙላው እየታረደ ነው። በዳር ያለው ወንድሞቻችን ልጆቻችን እየታረዱ እናንተ ማሉናችሁ ትስቃላችሁ፣ ትደንሳላችሁ። እማን ሊገባ ለህሳት ይህን የሰው ሳተረደበ የሰው ዘር አይገኝም። የክርስቲያን ሰው ልጠፋብን ነው። ስለ መደሴ ጭንጠቀን ያዳውርን፣ ስለ ክርስቶስ ጭንጠቀን ያዳውርን፣ ስለ መድኃኔ ዓለም ጭንጠቀን ያለ ያውረን። ይሄ ሳት ይጠፋል። እሳት ይበላህ ነው። ንስሐ ግቡ፣ ታጠቡ፣ ሳሙና ስንዛመት እናንተም ደረጃችሁ ከፍ ያለ ደረጃ ይስጣችሁ። አመሱ ያደርሳችሁ።